ልጆች እኛን ይመስላሉ። ከኛ የሰሙትን እኛ ስንከውን ያዩትን ናቸው። የሚለምዱትም የሚያዘወትሩትም ከዙሪያቸው የሰፈሩትን ነው። ነፍሳቸው ፍጹም ንጹህ ናት። ንጽህናቸውን የሚያጎድፈው ወይም በንጽህናው የማይሰነብተው በቤት ውስጥ በቤተሰብም በደጅም ሊሆን ይችላል። በማህበረሰብ ውስጥም የሚደጋገመውን እያዩ ነው። በእኛ ነፍስና በልጆቻችን ነፍስ መሃል ያለው የንጽህና ልኬት እንዴት ያለ ነው? ለልጆቻችን በእድሜያቸው ልክ የሚገባቸውን አሳውቀናቸው ይሆን? ጥያቄው እያንዳንዳችን ወላጅ በር ላይ ይቆማል። ውድና የተከበራችሁ ተመልካቾቻችን 1442ኛውን ዓመተ ሂጅራ የኢደላ ደሃ አረፋ በዓል ለንቀበል ቀናት ቀርተውናል። ስለ አረፋ ስለ ሐጅ ቤታቸው ስለሚከናወኑ ነገሮች ምን ያህል ያስተውላሉ? አረፋና ሐጅ ትይዛላቸውና አንደበታቸው የማይሰለች ልጆች ጋር ስለዚህው የተጫዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ልጆችዬ ስለመጣችሁና ስለአገኘኋችሁ በጣም ደስ ብሎኛል። እስኪ እንተዋወቅ። አኒ መሐመድ ካራ ዩኑስ መሐመድ ፈረጃል አህመድ ቢን መሊክ አብደቡ ፍጂ ሰሚሃ መሐመድ ፈርሃን አወል አማር መሐመድ ሃኒያ መሐመድ አደሃም አወል። እሺ ልጆችዬ ኢድ እየደረሰ አይደለ? የኢድ ቀን ምን ስታደርጉ ደስ ይላችኋል? ስጫወት፣ መስጊድ ስዞር፣ ስጫወት፣ ቤተሰብ ስዘየር፣ ስጫወት፣ ምግብ ስበላ፣ ሌላ በቃ። በኢድ ቀን ከባባና ከማማ ጋር ሆናችሁ ምን ምን ታደርጋላችሁ? አያቴ ጋር ሄዳለሁ። አያቴን ዘረላለን። እንሰግዳለን። ሌላ ሀጅን እንዞራለን። መጀመሪያ እንሰግዳለን። ከዛ ቤተሰብ ዘይረን ደግሞ ቤተሰብ ዘይረን ወደ ቤት እንሄዳለን። ልጆችዬ የበዓል ቀን እናንተ ቤት ምን ምን ይዘጋጃል? እስኪ ንገረኝ። ምን ደረጋል? ምግብ ይቀርባላ። ከዛ ስንደርስ እንቀመጣለን። አለቀ አለቀ። ቀምስ አልጫወት፣ ክትፎ፣ አይቢ፣ ጎመን፣ ኬክ፣ ጁስ፣ ቃሪቦ፣ ቸኮሌት፣ ኩኪስ፣ ኬክ ጁስ ትፈጫለች፣ ዳቦ ትጋግራለች፣ ዶሮ ትሰራለች። ረሳሁት። ኩኪስ ምናምን በግ ይታረዳል። ቸኮሌት፣ ከረሜላ፣ ብስኩት፣ ቴምር፣ ወጥ። ልጆችዬ አሁን ባባና ማማ ብር ስለሌለን ለኢድ ጫማም ልብስም አልገዛም ቢሏችሁስ ምን ትላላችሁ? እንዲ ግዙልኝ እላችኋለሁ። በቃ ተወት፣ እኔ ብር አለኝ እላችኋለሁ። ከዛ እገዛለሁ። ምንም አለለ ያለኝን ልብስ ለብሳለሁ። እሺ እላችኋለሁ። ልጆችዬ አሁን ያለንበት ወር የሐጅ ወር ይባላል። እናንተ ስለ ሐጅ ታውቃላችሁ? ስለ ሐጅ ሐጅ ታው እስኪ ንገሩኝ፣ ሐጅ ምንድን ነው? ሐጅ ማለት ሰዎች የሚዞሩበት። ሐጅ በአመት በአመት ይሄዱ በአመት ይሄዱ የሚዞሩበት ነው። ይዞራሉ ሁሉም ሰው። ሌላ ይሰግዳሉ። ሌላ ደግሞ ዱዓ ያረጋሉ። ሐጅ የሚያደርገው ግን ምን አይነት ሰው ነው? ሐጅ የሚያደርገው ምን አይነት ሰው ነው? ሙስሊም እንዳለ ነጭ ሰዎችና ጥቁሮች እንዳጭ የለበሱ ብዙ ሰው። ልጆችዬ እናንተ ሐጅ አድርጋችኋል እንዴ? ሐጅማ አላረኩም። አይ አባወርኳል።
ታዲያ መቼ ነው የምታደርጉት? በዓል ሲደርስ። ትልቅ ሰው እኔ አሁን ትልቅ ሰው ሆኛለሁ፣ ግን ሀጅ አላደረኩም። በመላው ዓለም የምንገኝ ሙስሊሞች ሁሉ በህይወታችን አንድ ጊዜ ሀጅ ማድረግ እንፈልጋለን። እኔ ብቻ ሳልሆን ብዙ ሀጅ ማድረግ ያልቻሉ ሰዎች አሉና ለሁላችንም አላህዬ ሀጅ እንዲያስደርገን እስኪ ዱአ አድርጉልኝ። ለኔም ዱአ አድርጉልኝ። ቢስሚላህ ሰላቱ ወሰላም አለ ረሱላህ ዐለይሂ ወሰለም። አላህ ሶፊያን መስጊድ ይዞራት አርገው። አሚን። አላህ ባባንም ማማንም መስጊድ ሊዞራቸው አርጋቸው። አሚን። ወሰለሙ አላ ሰይዲና ሙሐመድ። አላህዬ ሀጅ ማድረግ ያልቻሉትን ሀጅ እንዲያደርገው አድርጋቸው። አሚን። አላህዬ ዱዓ ማለት መካ ያልሄዱትን ሰዎች እንዲሄዱ ምራቸው። አሚን። ባባና ማማ አላህ ከመጥፎ ነገር ይጠብቃችሁ፣ መካም እንድትሄዱ አላህ ይምራችሁ። አሚን። አንቺም አላህ እዛ እንድትሄጂ ይምራሽ። አሚን። አላህ ሀጅ ያደረጉትን ሀጅ እንዲያደርጉ አድርጋቸው። አሚን። አሚን። ربنا آتنا في الدنيا حسنة وقنا عذاب النار. ربنا آتنا في الدنيا حسنة وقنا عذاب النار. سوتنا الله عند يغزاچ هارگو. آمين. يتمموتن عافية هارگاچو. آمين. لمانيوچون حبتم ادرگاچو. آمين. حج ميادرگوتنم حج استرگاچو. آمين لجوجي. اللهم صل ወሰለሙ አለ ሰይዲና ሙሐመድ። ልጆችዬ ዱዓ ስላደረጋችሁልኝ በጣም አመሰግናለሁ። አላህዬ ለእናንተ ምን እንዲያደርግላችሁ ትፈልጋላችሁ? እስኪ ለራሳችሁ ዱዓ አድርጉ። አላህዬ ዱዓ አድርግልኝ። አላህ መስጊድ እንዳይዞር እንዲዞረኝ አድርገው። አላህ መስጊድ እንዲዞረኝ አድርገው። ለእኔ ከመጥፎ ነገር እንዲጠብቀኝ አላህ ያሳድገኝ። አላህ ሀጅ እንድዞር ያርገኝ። አሚን ልጆችዬ፣ አላህ ያሳድጋችሁ። እስኪ አሁን ደግሞ በጣፋጭ አንደበታችሁ ሰዎች ሀጅ ሲሄዱ ምን ምን እንደሚያደርጉ ነግራችሁኝ ነበር አይደለ? እዛ ቦታ ደግሞ ተሆኖ የሚባለውን ነገሩኝ እስኪ። ለበከ ላ ሸፊከ ለከ ለበክ እነ ሐምዳ ወነመተ ሩሩን يا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة وهو الملك لا شريك له لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة وهو الملك لا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة وهو الملك لا شريك له إن الحمد والنعمة لك والحب لا شريك لك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك መልካም ምኞታችሁን በጣፋጭ አንደበታችሁ እንዲህ ይገልጻሉ። ማማና ባባ እንኳን አደረሳችሁ። ለሁላችንም እንኳን አደረሳችሁ። መልካም በዓል። ባባና ማማ ሁላችሁም እንኳን አደረሳችሁ።
እንኳን አደረሳችሁ። መልካም በዓል። አባቴ፣ እናቴ፣ አያቴ፣ አክስቴ፣ አጎቴ ሁላችሁም እወዳችኋለሁ። እንኳን አደረሳችሁ። ላንቺ እና ለማማ እና ለአክረም እና ለመሐመድ ከረም እና ለባባ ለሁላችንም ለአረፋ በዓል እንኳን አደረሳችሁ። ልጆችዬ፣ እናንተም በደስታ የምታሳልፉት በዓል እንዲሆንላችሁ እመኛለሁ። ስለመጣችሁና ይህንን ሁሉ ስላጫወታችሁኝ በጣም አመሰግናለሁ። እሺ ውዶቼ። አመሰግናለሁ። ውድ ወላጆች፣ በእነዚህ ልጆች መሀል ልጆቻችሁን እንዳያችሁበት ተስፋ አደርጋለሁ።